ኢሬቻና ቅቤ የሚቀባው አነጋጋሪ ዛፍ የቆሪጥ ጠንቋዮች ገመና በቢሾፍቱ ኢሬቻና ጥንቆላ የኢትኖግራፊ ባለሙያው ጸሐፊ አፈንዲ ሙጠቂ እኛ ባደግንበት ኢሬቻ ሳይሆን ኢሬሳ ነው የሚባለው ይለናል። ታዲያ እንደሱ ምስክርነት የዋቄፈና እምነት ተከታይ የሆኑ ኦሮሞዎች በሙሉ የኢሬሳን በዓል ያከብሩታል። ይሁንና በዚህ ዘመን በዓሉ በከፍተኛ ድምቀት የሚከበረው የቱለማ ኦሮሞ ይዞታ በሆነው የቢሾፍቱ ወረዳ መሆኑ ይታወቃል። ታዲያ የበዓሉ ማክበሪያ በሆነው ስፍራ ቆሪጥን የመሳሰሉ በሀገር አቀፍ ደረጃ ከፍተኛ ስምና ዝና ያላቸው ጠንቋዮች የከተሙ በመሆናቸው ብዙ ሰዎች ኢሬቻን ጠንቋዮቹ የዛር መንፈሳቸውን በህዝቡ ላይ የሚያሰፍኑበት ዓመታዊ የንግስ በዓል አድርገው ይመለከቱታል ካለን በኋላ ቆሪጥ የተባለው ጥንቆላና ኢሬቻ ግን እንደማይገናኙ ይናገራል። ጠንቋዮቹ በዚያ አካባቢ የሰፈሩት ከጣሊያን ወረራ ወዲህ ባለው ጊዜ ነው። እነዚህ ጠንቋዮች እዚያ የሰፈሩበት ምክንያት አለ። የገላን የቢሾፍቱና የዱከም ወረዳዎች በጥንታዊው የቱለማ ኦሮሞ ደንብ መሰረት የነገዱ ፖለቲካዊና መንፈሳዊ ማዕከላት ናቸው። እነዚህ መሬቶች በቱለማ ኦሮሞ ዘንድ ቅዱስ ተብለው ነው የሚታወቁት። ቃሉ የሚባለው የህዝቡ መንፈሳዊ መሪም የሚኖረው በዚህ አካባቢ ነው። የቱለማ ኦሮሞ ኢሬቻን የመሳሰሉ ታላላቅ በዓላት የሚያከብረውም በዚሁ ስፍራ ነው። በዘመን መጨረሻ ላይ የኦሮሞ ህዝብ በእነዚህ መሬቶች የሚያካሂደውን በዓላት የማክበርና ዋቃን የማምለክ ተግባራት እንዳያከናውን ታገደ። ይሁንና ልዩ ልዩ የኦሮሞ ጎሳዎች እየተደበቁም ቢሆን ወደ ስፍራው መሄዳቸውን አላቋረጡም። በጣሊያን ዘመን ደግሞ እንደ ጥንቱ ዘመን ሰብሰብ ብለው በዓሉን ማክበር ጀመሩ። ጣሊያን ሲወጣ እንደገና በጅምላ ወደ ስፍራው እየሄዱ በዓሉን ማክበሩ ቀረ። ነገር ግን ኦሮሞዎች ከጣሊያን በኋላም በተናጠልና በትንንሽ ቡድኖች እየሆኑ መንፈሳዊ በዓላቸውን በስፍራው ማክበራቸውን አላቋረጡም። እንግዲህ በዚያ ዘመን ነው ጠንቋዮቹ በአካባቢው መስፈር የጀመሩት። እነዚህ ጠንቋዮች ይህንን ስፍራ ምርጫቸው ያደረጉበት ዋነኛ ምክንያት አለ። ጠንቋዮቹ ህዝቡ መሬቱን እንደ ቅዱስ ምድር የሚመለከት መሆኑን ያውቃሉ። ቃሉ የሚባለው የጥንቱ የኦሮሞ ሀገር በቀል እምነት መሪ በስፍራው ባራት ይመራ እንደነበረም ያውቃሉ። የኦሮሞ ቃሉ በህዝቡ ከፍተኛ ክብር እንደሚሰጠውና ንግግሩ በሁሉም ዘንድ ተቀባይነት እንዳለውም ይገነዘባሉ። በኛበት ጊዜ ከዋቃ የተሰጠውን ገደብ ሳይጥስ ራጋ የማከናውን ስልጣን እንዳለውም ይረዳሉ። እንግዲህ ጠንቋዮቹ የዘረፋ ስትራቴጂያቸውን ሲወጥኑ በጥንታዊው የኦሮሞ የዋቄፈና እምነት ተከታዮች ዘንድ እንደ ቅዱስ የሚወሰደው ያ ማዕከላዊ ስፍራ ብዙ ገቢ ሊዛቅበት እንደሚችል ታያቸው። በመሆኑም በዚያ ቅዱስ ስፍራ ከተመው ከጥንቱ የኦሮሞ ቃሉ ስልጣንና ትምህርት የተሰጣቸው እየመሰሉ ህዝቡን ማጭበርበርና ማወናበድ ጀመሩ። ለረጅም ዘመን ማንም ሃይባይ ስላልነበራቸው የውንብድና ስራቸውን በሰፊው ሄደውበታል። አሁን ግን እየነቃባቸው ነው። ተመራማሪና ጸሐፊ አፈንዲ ይሄን ብሎ ሲያበቃ በሌላ አካባቢ ጠንቋዮች በቅዱሳን ስም እንደሚያስቱ ሁሉ በቢሾፍቱም የሚደረገው እንዲያ ነው እንጂ ኢሬቻና ቆሪጥ ዝምድና የላቸውም ይለናል። ቃልቻና ቃሉ በሚለው ስም መሃል ያለውን መቀራረብ በተመለከተ ሲያስረዳ ይህ ስም በአንድ ጎኑ ቃሉ የሚለውን የኦሮሞ መንፈሳዊ አባት ያመለክታል፣ በሌላኛው ጎኑ ይህ መንፈሳዊ አባት የተወለደበትን ጎሳም ያመለክታል። የቃሉ ሹመት እንደ አባ ገዳ በምርጫ የሚከናወን ሳይሆን ከአባት ወደ ልጅ የሚተላለፍ ነው። ይህ መንፈሳዊ አባት አባል የሆነበት ጎሳም በዚሁ ስም ቃሉ እየተባለን የሚጠራው። የጎሳ አባላት የሆኑ ሰዎች ኃላፊነት ህዝቡን በመንፈሳዊ ተግባራት ማገልገል ነው። የዚህ ጎሳ ተወላጆች በከፍተኛ ደረጃ ይከበራሉ። ቃላቸው በሁሉም ዘንድ ተሰሚ ነው። ይሁንና የፖለቲካ መሪና የጦር መሪ ለመሆን አይችሉም። የአባገዳ ምርጫ ሲከናወንም ለእጩነት አይቀርቡም።
እንግዲህ ቃልቻ የሚባሉት ከዚህ የተከበረ ጎሳ የተወለዱ ወንዶች ናቸው። ሴቶቹ ደግሞ ቃልቲ በሚለው የማረግ ስም ይጠራሉ። ቃሉ ሰው እንደማለት ነው። ጠንቋዮቹ ቃልቻንን ማለት የጀመሩት ቃሎች በኦሮሞ ህዝብ ዘንድ ያላቸውን ክብር ስለሚያውቁ ነው። ነገር ግን ቃልቻና ጠንቋይ የሰማይና የመሬትን ያህል የተራራቁ ናቸው። ይሄ ያፈንዲ ምልከታ ወይም የምርምር ውጤት ነው። ቀጥለን የሌላ አመነት ተከታዮች ግር ስለሚሰኙበት ጉዳይ መረጃን ፈልግ። ወደ ባህር ስለሚወረወረው የሽቶ ብልቃጥ፣ ቅቤ ስለሚቀባው ዛፍና ስለሚቆጠረው ጨሌ ወዘተ። ሬቻ ሃይማኖታዊ ወይስ ባህላዊ ሴት? ለዚህ ጥያቄ ምላሽን ፈልግ። ጉላቀና አለሚ ኢሬቻ ግጥም አድርጎ ሃይማኖታዊ መሰረት ያለው በዓል ነው ይሉናል። እኚህ ሰው የኢሬቻ በዓል አሁን ከሚንጸባረቀው የተለየ ነው ይያሉን ነው። ኢሬቻ ማለት ማምለክና ማመስገን ማለት ነው። ይሄን ስላደረክልኝ፣ ከክረምት ወደ በጋ ወይም ወደ ብራ ስላሸጋገርከኝ አመሰግናለሁ እየተባለ ፈጣሪ የሚመሰገንበት ነው። ኢሬቻ ሰፊ አገልግሎቶች አሉት። መነሻውም በጣም የራቀ ነው። ሰው ማምለክ ከጀመረበት ጊዜ ጀምሮ የመጣ ነው። መጀመሪያ እንደውም አምልኮ የተጀመረው በኢሬቻ ነው። በተለይ የኦሮሞን ብሔር ጨምሮ በኩሽቲክ የቋንቋ ክፍል ውስጥ የሚጠቃለሉ ብሔሮች ሃይማኖቶች ከመምጣታቸው በፊት ኢሬቻ ማለትም እርጥብ ሳር ይዘው ነው ፈጣሪያቸውን የሚለማመኑት። ኢሬቻ በእርጥብ ሳር ይወከላል። ለጋብቻ ጥያቄ በራሱ ኢሬቻ ውስጥ ተጨምሮ ነው የሚላከው። እንግዲህ እነዚህን ነገሮች በመናይበት ጊዜ ኢሬቻ ሃይማኖታዊ ዳራ ያለው መሆኑን እንገነዘባለን። ድሮ ሰዎች መልእክተኛ ሲልኩ እርጥብ ሳር ቆርጠው በመስጠት አደራህን በፈጣሪ ስም ይህን መልእክት አድርስልኝ ብለው ይልኩታል። እንግዲህ ቃል በቃል ሲገለጽ ኢሬቻ ሳር ወይም የተመረጡ ዛፎች ቅጠል ማለት ነው። ኢሬቻ በአመት ሁለት ጊዜ ነው የሚደረገው። የመጀመሪያው ከነሐሴ መጨረሻ ጀምሮ እስከ ጥቅምት መጨረሻ ይካሄዳል። ሁለተኛው ደግሞ በበልግ ወራቶች ግንቦትና ሰኔ ውስጥ የሚደረግ ነው። ሁለተኛው ግን አሁን እየተረሳና እየተዳከመ ነው ያለው። ሰዎች መገንዘብ ያለባቸው ኢሬቻ ሃይማኖት አይደለም፣ ነገር ግን ሃይማኖታዊ ክብረ በዓል ነው። ለምሳሌ ጥምቀት ሃይማኖታዊ በዓል ነው እንጂ ሃይማኖት አይደለም። ኢሬቻም እንዲሁ ነው። የሃይማኖቱ ስም ዋቄፈና ነው። የእምነቱ ተከታይ ዋቄፈታ ነው የሚባለው። ከዋቄፈና ሃይማኖታዊ በዓላት አንዱ ኢሬቻ ነው። ሌሎችም ብዙ በዓላት አሉ። ሌላው ከዚህ ሃይማኖታዊ በዓል ጋር በልማድ አብሮ ተቀላቅሎ የሚከወን ነገር አለ። ለምሳሌ ቡና ማፍላት፣ ዛፍ ቅቤ መቀባት፣ ስለት ማግባት፣ ሽቶ ውሃ ውስጥ መወርወር የመሳሰሉ አሉ። እነዚህ ሁሉ ልማዶች ናቸው እንጂ የሃይማኖቱ መርሆች የሚያዛቸው አይደሉም። ቅቤ መቀባት ግን ሙዳ ከሚባለው ሥርዓት ጋር ይያዛል። አንድ ንጉሥ ሳይቀባ እንደማይነግስ ሁሉ አንድ የማምለኪያ ቦታም ተቀብቶ ዕውቅና ሊያገኝ ይገባዋል። ነገር ግን አሁን እየተደረገ እንዳለው በየጊዜው ሳይሆን አንድ ጊዜ ብቻ ነው ይህ ሥርዓት ተፈጻሚ የሚሆነው። አንድ ንጉሥ በየጊዜው እንደማይቀባ ሁሉ አንድ የተመረጠ የማምለኪያ ስፍራም በየጊዜው ሊቀባ ይገባም። ቀቢውም ማንኛውም ሰው ሳይሆን የተመረጠ መሆን አለበት። እኚህ ሰው የኦሮሞ ሕዝብ የተለያዩ ሃይማኖቶች ተከታይ ነው። በክርስትናውም በእስልምናውም እነዚህ እንዴት ነው የዚህ በዓል ተሳታፊ የሚሆኑት ለሚል ጥያቄ መልሳቸው ይሄ ነው። እኔ ክርስቲያን አይደለሁም፣ ዋቄፈታ ነኝ። ነገር ግን የመስቀል ደመራ ስነ ስርዓትና የጥምቀት በዓል ላይ ይገኛለሁ። ለኔ ይሄ ባህሌ ነው። ስለዚህ ክርስቲያን ለሆኑ ኦሮሞዎች ይሄ ሃይማኖታቸውን ሳይለቁ ባህላቸው መሆኑን ተረድተው ተሳታፊ ሊሆኑበት ይችላሉ ማለት ነው። ለነሱ ባህል ሊሆን ይችላል፣ ነገር ግን ባህል ነው እንጂ ሃይማኖታዊ መሰረት የለውም ማለት የለባቸውም። መሰረት ያለው ባህል ነው። የማንኛውም ሃይማኖት ተከታይና ፍላጎት ያለው ሁሉ የመሳተፍ መብቱ እንደተጠበቀ ሆኖ የኢሬቻ በዓል ከዋቄፈና ሃይማኖት በዓላት አንዱ መሆኑን መካድ የለበትም፣ ወይም አቅጣጫውን እንዲስት መደረግ የለበትም። የበዓሉ አከባበር ምን እንደሚመስል ለተጠየቁት ጉላቀና አለሚ ሲመልሱ እውነተኛውን የበዓል አከባበር እንዲህ ገልጸውታል። ቦታው ያለና ሰፊ ስለሆነ የበዓሉ ትውፊታዊ አከባበር ወጥነት የለውም።
የተለያዩ ክዋኔዎች ይንጸባረቃሉ፣ በአከባበርም ይለያያሉ። መሰረታዊ ስርዓቱ ግን እሬቻ ወይም ምርጥብ ሳር ይዛሉ። በለቱ የሚዘመሩ መዝሙሮች ይኖራሉ። ነገር ግን እነዚህ መዝሙሮች በሜሜ እንዲሁም በቦረና የተለያዩ ናቸው። ዋናው ነገር ግን መዝሙሩን እየዘመሩ ወደ መልካ ወይም ወንዝ ይሄዳሉ። እዚያም ሲደርሱ በክረምት ወቅት ያሉትን ተግዳሮቶች አሳልፈህ ለዚህ ላደረስከን በጣም እናመሰግናለን ይላሉ። በዚያው ቀንም ግለሰቦች እሬቻውን ይዘው የጎደለባቸውን ለፈጣሪያቸው በጸሎት እየነገሩ መለመን ይችላሉ። መልካው ማለትም ወንዙ ምልክትነቱ ከዚህ በኋላ በጋ ሆኗል፣ ወንዙም ጎድሏል፣ ዘመድ ከዘመድ ወንዝ እየተሻገረ መጠየቅ ይችላል ብሎ የሚገልጽ ነው። በለቱ ሽማግሌዎች ሃይማኖታዊ ንግግሮች ያደርጉና በድሮ ባህል እርድ ይኖራል። ያይበላ ይጠጣና ፈጣሪን በተለያዩ ጫዋታዎች እያመሰገኑ ወደ የመጡበት ይመለሳሉ ማለት ነው። ሃይማኖቱን የሚመሩት እነማን ናቸው? ምዕመናኑ ሚሴንሳ ይባላሉ። በገልማ ማለትም በቤተ አምልኮ ውስጥ በዝማሬ አገልግሎት የሚሰጡት ዋዩ ይባላሉ። አባ ከኩ የሚባሉት ደግሞ ጸሎት አድራሽ ናቸው። ሉባ የሚባለው የተለያዩ የአስተዳደር አመራር ቦታ። ቀጥሎ የሚመጣው ጉላ ነው። ጉላ ከተጠቀሱት በላይ ሆኖ በማዕከላዊ ደረጃ ሃይማኖቱን የሚመራ ነው። ይህ ግለሰብ በሃይማኖቱ ላይ ከ13 ዓመት በላይ ያገለገለ መሆን ይኖርበታል። በሌላ በኩል በገዳ ባህላዊ አስተዳደር ስርዓት በኩልም የሚመጣ የጎላ ደረጃ አለ። የመጨረሻው ደረጃ አባኬና ይባላል። አባኬና የገዳ ስርዓቱንም ሆነ ሃይማኖታዊ ስርዓቱን ልቅም አድርጎ የሚያውቅ ሊቅ ነው። በዚህ የኢሬቻ በዓል አያንቶች ተሳትፎ ያደርጋሉ። ከእነርሱ ጋርስ ያላችሁ ግንኙነት ምንድን ነው? እንዲህ አያንቶ የሚባለው በሃይማኖታዊው ስርዓት ውስጥ ያለ ነው። ነገር ግን እኛ የምንቀበለው አንድ አያንቱ ሰዎችን ይሄን አደርግላቸዋለሁ ብሎ ገንዘብ የማይቀበልና አስቀድሞ የተጠቀሱትን ልማዳዊ ክዋኔዎች የማይከውን ከሆነ ብቻ ነው። ከነዚህ ሁሉ የጸዳ ከሆነ ትክክለኛ አያንቱ ነው ብለን እንቀበላለን። ከመርሆ የወጣ እንደሆነ ግን አንቀበለውም። በጉላቀና ዓለም የሚያመለካከት ኢሬቻ ወይም ኢሬሳ ሃይማኖታዊ ለመሆኑ ምንም አያጠራጥርም። ግጥም ያለ የሃይማኖት ስርዓት ነው። ዛፉም ቅቤ ይቀባል፣ እርዱም ይደረጋል። ከዚህ ተቃርነው ከሃይማኖታዊነቱ ባህላዊነቱ ያመዝናል የሚሉ ተከራካሪዎች ደግሞ የሚያነሱት መከራከሪያ አለ። የባህልና ቱሪዝም ቢሮ ከነዚህ መሃል አንዱ ነው። አቶ ጫላ ሶሪ ይሄንን ብለዋል። ኢሬቻ ማለት የኦሮሞ ህዝብ የዋቄፈና ስርዓት ነው። ዋቄፈና ማለት ሃይማኖታዊ ማለት ነው። ትልቁ ነገር የዋቄፈና በዓል ነው ብንልም በባህል የተሞላ ነው። እንደሌላው ንጹህ ሃይማኖታዊ በዓል ነው ማለት አይቻልም። በአብዛኛው ባህሉ ነው ጎልቶ የሚንጸባረቀው። ኢሬቻ የምትለዋ ቃል የምትወክለው ሳር ወይም አበባን ነው። ያንን የያዘ ሰው ኢሬቻ የሚሄድ ሰው ነው። ዋቄፈና ማለት ደግሞ ለአንድ አምላክ ብዙ ሆኖ ምስጋና ማቅረብ ማለት ነው። የኦሮሞ ህዝብ በአንድነት ተሰብስቦ ለፈጣሪው ምስጋና የሚያቀርብበት ነው። ይህ ሃይማኖታዊ ሊያሰኘው ይችል ይሆናል። እድምተኞቹ መሬሆ የሚለውን የምስጋና መዝሙር በአንድነት እያሰሙ ለአምላካቸው ምስጋና ያቀርቡበታል። ባህላዊ የምንለው ደግሞ ህዝቡ የፈለገውን የባህል ጭፈራ እየጨፈረን የሚመጣው፣ ወንዱም ሴቱም በልዩ አለባበስ ተውቦ በዓል ወደሚከበርበት ስፍራ ይሄዳል። እንደ ኢሬቻ ባህልን በጉልህ የሚያሳይ በዓል የለም።